the voice of America. በውዝግብ ላይ የሚገኙት የኦሮሞ ነፃነት ግንባር አመራሮች የኢትዮጵያ ብሄራዊ ምርጫ ቦርድ በቅርቡ ባስተላለፈው ውሳኔ ላይ ቅሬታ ያላቸው መሆኑን ሁለቱም ወገኖች ገለጹ። ቦርዱ በበኩሉ ጉዳዩን እያየ ያለው ሁለቱም ወገኖች ያቀረቡትን ክስ መሰረት አድርጎ እንጂ ጣልቃ ገብነት ለመፈጸም አይደለም ብሏል። ሙክታር ጀማል ዝርዝሩን ይዟል። የኦሮሞ ነፃነት ግንባር አመራር ውዝግብን ሲያይ የነበረው የኢትዮጵያ ምርጫ ቦርድ በሶስተኛው ግን ቁጭ ብሎ ሊፈታው እና በቦርዱ የመሰብሰቢያ አዳራሽ እንዲሰበሰቡ መወሰኑን ተከትሎ የጋራ የመሰብሰቢያ ግዚያችሁን አብራችሁ ተነጋግራችሁ ወስኑ መባሉ አግባብ አይደለም የሚሉት በእናቶ አራርሶ ቢቂላ በኩል የህዝብ ግንኙነት ኃላፊ መሆናቸውን የሚናገሩት አቶ ቀጀላ መርዳሳ ናቸው። እናንተ ቀኑን ሁለታችሁም ቀኑን አሳውቁን ነው ማለት እንግዲህ እኛ ግጭት ውስጥ ነበር። ምንም አይነት ሪዞልቭ እንደሆነን ተቀራርበን ባለፉት አምስት ወራት ግንኙነታችን የተበላሸ እና የሻከረ ነበር። ይሄ አይገመትም። እንዴት ይሄ ቦርዱ መጀመሪያ ያለው እንዲህ ነው፣ አሁን ያመጣ ወደዚያ ደግሞ እንዲህ ነው፣ ምን ማለት ነው ይሄ? እንደዚህ እንዴት ይገመታል? ከምል ቦርዱ መጀመሪያ በአሰራጨው እና በነገረን መሰረት ጉዳዩን እንዲያከናውን እንዲፈጽም ነው። እንግዲህ እኛ በራሱ እንዲወስን ማለት ነው። አሁን የስብሰባውን ቀን ቦታውን እንዳለው ቀኑን መጥራቱን ነው የስብሰባውን ቀን ማሳወቁ እሱ እንዲያደርገው ያው መጀመሪያ በነገረን ማለት ነው። እንደዛ ቢሆን የተቻለ ይሆናል። ምናልባት የፖለቲካ የሀሳብ አለመግባባት ከፍተኛ ጦርነት ውስጥ ያሉ በጠላትነት የሚፈራረጁ ሀገሮች ጭምር ሳይቀር መሰል ጉዳዮች ላይ የጋራ ውይይቶች ለማድረግ ልዑካን ቡድኖቻቸውን ልከው ጉዳዮች ላይ ይወያያሉ። ቁጭ ብላችሁ ለማውራትና ስለዚህ ጉዳይ ጊዜ ለማያዝ የማያስችል ደረጃ ላይ ነው ግጭታችሁ? ፕሮፓጋንዳዎች ይደረጉ ነበር እስካሁን ድረስ። አሁንም አልቆመ ፎርጋት ማከስ ፕሮቮኬሽኑ አለ። እንደዚህ አይነት ሁኔታ ውስጥ ያው በተለምደው እንግዲህ ሁኔታውን የሚያመቻች ሌላ አካል ሳይኖር እንዲሁ በግጭት ውስጥ ያሉ ሰዎች ዝም ብለው ተጠራርተው የሚያደርጉት ጉዳይ አይደለም። ቦርዱ ይህንን ያካል እንኳን ቦርድ ማንም ሰው ይገባዋል። አንድ ነገር ጥያቄ ውስጥ ይገባል። ሌላኛው የቅሬታ ነጥብ አድርገው ያቀረቡት የነ አቶ ዳውድ ኢብሳ ወገን የኢትዮጵያ ምርጫ ቦርድ ወደሱ የመጣውን ቅሬታ ከፈታ በመሃላችን ያለውን ቀጣዩን ጉዳይ ለመፍታት ጣልቃ ገብነት አያስፈልገውም ነው የሚሉት። የዚህ ወገን ህዝብ ግንኙነት ኃላፊ መሆናቸውን የተናገሩት አቶ በቴ ኦርጌሳ በመጀመሪያ የተላለፈውን ውሳኔ በመርህ ደረጃ ተቀብለናል። እኛም ስንታገል የነበረው በድርጅቱ ህገ ደንብና በድርጅታዊ ማዕቀፍ ውስጥ የነበረው ያለመግባባት እንዲፈታ ነው። ስለዚህ የኛ መተዳደሪያ ደንብ ኤግዞስት ተደርጎ የመጨረሻ ውሳኔ ላይ ሳይደረስ ያለው የድርጅቱ መዋቅርም በጉዳዩ ላይ መፍትሄ የሚለውን ሳይሰጥ ተዘሎ ወደ ምርጫ ቦርድ መሄዱ አግባብ አልነበረም። ይህንን ተቃውመን ነው የተከራከርነው። ስለዚህ ቦርዱ ይህንን ተገንዝቦ ከመግባባቱ በፊት ማዕቀፍ ውስጥ እና በጠቅላላ ጉባኤ የተፈታ አቅጣጫ ማስቀመጡን ተቀብለናል እና ቢሮ ተመልሶ ሁሉም አመራር በድርጅቱ መዋቅር ውስጥ ህጎቹን መፍታት መነጋገር መቻል አለበት እንጂ ለምርጫ ቦርድም ኃላፊነት ወሰን ውጪ ስለሚሆን ያልተጠየቀ ዳኝነትም ስለሚሆን አልተቀበልነውም። ምንድን ነው ለምሳሌ እዛ ጋ እንዲያብራሩልኝ የምፈልገው አቶ በቴ፣ በድርጅቱ አመራር መካከል ቁጭ ብሎ መነጋገር ከሌለ የምርጫ ቦርድ ጉዳዩን ቢዳኘው ምንድን ነው ችግሩ? ምንድን ነው የተጣሰው ብለው የሚያምኑት? ድርጅት ነው ይሄ፣ የግለሰብ ሰብ አይደለም። ድርጅት እስከሆነ ድረስ በድርጅት ህገ ደንብ መሰረት ለመዳኘት ፈቃደኛ ሳትሆን የድርጅቱ ያስቀመጣቸውን የግጭት አፈታት ሂደቶች ሁሉ ዘለ ግጭት ባጋጠመ ቁጥር ወደ ምርጫ ቦርድ ለመፍትሄ የምትሮጥ ከሆነ አንደኛ የማትገዛበትን ደንብ አጽድቀሃል ማለት ነው። ያንተ መተዳደሪያ ደንብ ገዥነት ጥያቄ ውስጥ ይገባል። በድርጅቱ አመራሮች መካከል የተፈጠረውን ችግር ለረጅም ጊዜ ሲመለከት የነበረ መሆኑን የሚገልጸው የኢትዮጵያ ምርጫ ቦርድ አሁንም ቢሆን ባለው በተቀመጠው የጊዜ ገደብ ውስጥ መፈጸም ያለባቸውን እንዲፈጽሙ አሳስቧል። መነጋገር ባለመቻላቸው የጋራ የመሰብሰቢያ ጊዜ መወሰን አለመቻሉን አንስተው ቅሬታ ያቀረቡትን የአቶ
ከጀላ መርዳሳ ጥያቄን በተመለከተ የኢትዮጵያ ምርጫ ቦርድ ኮሙኒኬሽን አማካሪ ወይዘሮ ሶሊያና ሽመልስ ተከታዩን ብለዋል። አብሮ መቀመጥ ችግር የሚሆንባቸው ከሆነ እኛም ላይተናል እንደዛ አይነት ችግር ሊኖር ስለሚችል እንደዛ አይነት ችግር ካለ የቦርዱ ፕላትፎርም ተገኝተው ሁለቱም አንድ ላይ ቁጭ ብለው የመጀመሪያውን አትሊስት የሚቀጥለው ስቴፓችን ይሄ ነው የሚለውን ነገር ለማድረግ በእኛ በኩል ፋሲሊቴት ለማድረግ ዝግጁ ነን። እነሱ እንግዲህ ያንን እንዴት ብለው ለቦርዱ እንዳቀረቡ አላውቅም፣ ደብዳቤውን አላየሁትም። ግን ቤዚካሊ ቦርዱ ፋሲሊቴት ማድረግ አለበት የሚል ጥያቄ ካላቸው የማናረግ ግጥም ምንም ምክንያት ያለ አይመስለኝም። ሌላኛው የነ አቶ ዳውድ ኢብሳ ወገን ያነሱት በኢትዮጵያ ምርጫ ቦርድ አደራሽ በቦርዱ አስተባባሪነት የሚደረገው ውይይት ጣልቃ ገብነት ነው የተባለው ትክክል አለመሆኑንም ነው ወይዘሮ ሶሊያና የሚናገሩት። ጉዳዩን ሁለት ወገኖች አንዱ ሌላኛውን በማገድ ወደ ቦርዱ ያመጡት እንጂ ቦርዱ በራሱ ፍላጎት ጣልቃ ገብነት ፈልጎ የሄደም አይደለም ይላሉ። ሶስት ነገሮች ነው ያለው። አንደኛው የቦርዱ ኢንቮልቭመንት፣ የቦርዱ ውስጥ መግባት ኢንቫይት ያደረገው ሁለቱም ህገወጥ የሆነ እገዳ አድርገው ያንን እገዳ ደግሞ ቦርዱ ጋር ማምጣታቸው ነው። ሁለተኛ የስነ ስርዓትና የዲስፕሊን ኮሚቴው መፍታት አለመቻሉና የሚሰጠ ጉዳይ የለኝም ብሎ ከኛ ከሁለት ስብሰባዎች አካሄዷል። ያንን ማድረግ አለመቻሉ ነው። ሶስተኛ ሪፈር የተደረገው ወደ ፓርቲው የውስጥ የችግር አፈታት ነገር ነው፣ ዊች ኢዝ ጠቅላላ ጉባኤ ማካሄድ ማለት ነው። ስለዚህ በሶስቱም ደረጃ ብታየው እኛ የሚያደረግነው ነገር በውስጥ ፓርቲ ልዩነታቸው በፓርቲ ውስጥ ባለ ፕሮሲጀር እንዲፈቱት ማድረግ ነው። እንደዛ ባይሆን ኖሮማ ቦርዱ ይሄኛው ነው ህጋዊ ይሄኛው አይደለም ብሎ ወስኖ የሚጨርሰው ነገር ይሆን ነበር ማለት ነው። ወይዘሮ ሶሊያና እንዳነሱት የትኛውም የአንድ የፖለቲካ ድርጅት አመራር ለውጥም ሆነ ውዝግብ ሲፈጠር የማጣራትና ማስተካከል የቦርዱ ኃላፊነት መሆኑንም ተናግረዋል። ሁለቱም ወገኖች በመነጋገርና የመሃላቸውን ችግር በመፍታት ቁጭ ብለው በጋራ እስከ ጥር 30 2013 ድረስ ጠቅላላ ጉባኤ በመጥራት ለችግራቸው መፍትሄ እንዲሰጡም አሳስቧል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።